ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ ዛሬ ነው ዛሬ እስቲ ሰብስክራይብ ታውሽ ታሰብስክራይብ ይቅርና እስቲ በእናታችሁ ላይክ እስቲ ብቻ አርጉስ ላይክ ብቻ እናንተ ላይክ ማረግ እናንተ ያሳብረ እስቲ 5000 ላይክ እስቲ ባንድ ጊዜ አርጉስ እንዳው እስቲ ይቅሪ 5000 እንዳው ይቅሪ ጦስ ጦስ ጥምቡሳስ ይውሰድ 10000 ላይክ እስቲ አርጉ አይ እናንተ ደሞ አለምሽ ዛሬ አለምሽ በጀምሮ ሱፉ ለቀይር አበድ አበድ ይርም እቺ እቺ ልጅ ምን ሆነ ነው ግን እንደዚህ አበድ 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 ሰበር ዘና ነው ሰላም ጤና ይስጥልን የሳቱ ዜና እሺ ቀርበያለሁ በቅድሚያም አርስተ ዜና ከዜናዎቹ ጋር አለሚቱ ባልቻ ነኝ አብራችሁን ቆዩ እንግዲህ ተመልካቾቻችን አሁን ላይ ሰበር ዜና አለ ይያሉ ይሁን ለአክተናችን ተከታተልን እንመለሳለን አብራችሁን ቆዩ እሺ ጥሪያችንን አክብራችሁ ስለመጣችሁ ጋዜጠኞችን ሁላችሁንም ከልብ በገጻ አንድ ስም አመሰግናለሁ። እንግዲህ ዛሬ መግለጫ ለመስጠት የመጣ ነው አሁን ካለው ወቅታዊ የገጻ አንድ ሁኔታዎች አንጻር ነው መግለጫ ለመስጠት የተገደደ ነው። ይሁን እንጂ ብዙዎች መግለጫዎቻችንንም ለተለያዩ ነገሮች ግብአት አርጋችሁ እንደምታወሉ የፖለቲካ ወሬ እንደምታረጉት እናቃለን። ግን ቢሆንም መግለጫ መስጠት አስፈላጊ ሆኖ አግኝተናል። ሰሞኑን እየተደረገ ያለው ተመልካቾቻችን በአራት አቅጣጫ ነው ያሉት። በመስራቅ አሉ፣ በደቡብ አሉ፣ በሰሜን አሉ፣ በመራብ አሉ፣ ብሎም ደግሞ መሃል የገጻ አንድ ዩቲዩብ ቻናላችን ውስጥ መሃል ላይም አሉና እኛ ስንሰራ ስራዎችን ስንሰራ እነዚህን በመራብ ያሉትንም በመስራቅ ያሉትንም በደቡብ ያሉትንም በሰሜን ያሉትንም ሁሉንም ለማሳረቅ ነው ስራዎችን የምንሰራውና የሰሜኑን ስንመለስ የመራቡ ጥያቄ ያነሳብናል። የምራቡን ስንመለስ ደግሞ የደቡቡ ሌላ ጥያቄ ያነሳብናልና ስለዚህ ሁሉንም ያማከለ እንዲሆን ዝም ብሎ መስራት ነው ከኛ የሚጠበቀው። ምን አይነት ስራ? የሚፈልጥ ስራ፣ ሁሉንም የሚወቅጥ ስራ፣ ሁሉንም የሚያናድድ ስራ፣ ሁሉንም የሚያማከለ ስራ የመስራት ግዴታ ስለሚኖርብን የሁሉንም ጥያቄ ደግሞ በተከታታይ መመለስ አንችልም። ምንድነው የምናረገው? በደቡብ ላሉትም ጥላ እናበጅላቸዋለን፣ በሰሜን ላሉትም ጥላ እናበጅላቸዋለን። ስለዚህ በስራዎቻችን መሃል ያልተመቻቸው ካሉ ጥላው ከለላ ይሰጣቸዋል ማለት ነው። በደቡብ ምን ተክላቸው ጥላዎች፣ በሰሜን በደቡብ በሁሉም መቅጣጫ ምን ተክላቸው ጥላዎች ከለላ ይሰጡናል ማለት ነው። እንዲሁም ደግሞ ገጻ አንድ ላይ በስራ ምክንያት የሚነሱ ጥያቄዎች አሉ። እነዚህን ነገሮች ደግሞ ለመመለስ እንደ ገጻ አንድ የተመካከረን እንገኛለን። ምን እናረጋለን? ከሶስት ወር በኋላ የስራ አጡን ቁጥር ዜሮ እናስገባለን ማለት ነው። እንዴት ነው ዜሮ የሚገባው? እሱም ለኛ ተውት። በውስጥ ምናረጋው ነገር እኛ ራሳችን እናውቃለን። ከስር እንታ አንዱን አንስቶ እኮ ያንዱን ደሞስ ለአንዱ መጨመር ነው። በቃ ስራ አጥቀነሰ ማለት ነው። እኛ ማከለ ያለ አንዱ ባደገ ቁጥር ሌላው የሚሆነውን ነገር እኛ ምናቀው ነገር የለም። እንደዛ እናረጋለን ማለት ነው። ሌላው ደግሞ በጣም በብዛት የሚነሳው ጥያቄ ለምንድነው በእንግሊዘኛ ማትሰሩት የሚል ጥያቄ ነው ለገጻ አንድ እየቀረበልን ያለውና በእንግሊዘኛ ስንሰራ አገር ውስጥ ያለው ኢኮኖሚ እየተመናመነ ነው የሚሄደው። አገር ውስጥ ያለውን ተመልካች ስናጣ ዶላር ይጨምርብናል። ዶላር ሲጨምር እኛ ጋር ያለው የገንዘብ መጠን ከፍ ስለሚል
ሙሉ በሙሉ ገጽ አንድን ከኢትዮጵያ ባላብቶች አውጥተን ለውጭ ባላብቶች የመስጠት ግዴታ ይኖርብናል ማለት ነው። ያንን ስናደርግ ምንዛሬው ከፍ ስለሚል ከተለያዩ ሀገራት ጋር ማይሆን ግጭት ውስጥ እንዳንገባ ስራዎቻችንን አሁንም ለጥቂት ጊዜ በአማርኛ የምንቀጥል መሆናችንን እናሳውቃለን። በኮሜዲያን ፈረንጁ ላይ የሚነሱ ጥያቄዎች እንዳሉ ሆኖ እሱን ደግሞ መቅጨት ባለብን መልኩ እንቀጨዋለን። ምንም ይሄ የሚከብድ አይደለም። ይሄንን ደግሞ ለኦዲየንስ ግልጽ ማድረግ አይጠበቅብንም። ማጥፋት ባለብን መንገድ እናጠፋለን። ኮሜዲያን አሞራው የቴዶ ነው ምትሉ ደግሞ አመልክተናል፣ ለሚመለከተው አካል አመልክተናል። ስለዚህ ፖሊስ በሚያሳውቀን ሰዓት ለህዝቡ ግልጽ የሆነ መረጃ እናሳውቃለን። አጫጭር መረጃዎችን ይዘን ስንመጣ ትወዛገባላችሁ። ያ እንዳይሆን ምንድነው ማድረግ ያለብን? መጀመሪያ ደረጃ በደረጃ ፖሊስ ስራውን ይሰራል። ፖሊስ ስራውን ከሰራ በኋላ ፍርድ ቤት አለ። ፍርድ ቤት የሚወስነውን ውሳኔ ደግሞ እኛ ይዘን እንመጣና ለተመልካቾቻችን የምናቀርብ ይሆናል ማለት ነው። እና አረሳንም ለማለት ነው። ለምንድን ነው ቅርጬሶ ጸጉሩን ማይቆረጠው ለሚለው ለተመልካች ጥያቄ ደግሞ እርግጠኞች አይደለንም። ኃይሉ ጸጉሩ ላይ ይሁን ጸጉሩ ውስጥ የሚያረባው ነገር ይኖር ምንም እስካሁን እንደ ዳይሬክተር የደረስንበት ነገር ስለሌለ ቦርዱ የተመካከረ ነው። ጸጉሩን ምን ማድረግ እንዳለብን ደግሞ የምናወራ ይሆናል። በኮሜዲያን ዶጊሶ ላይ ደግሞ የተነሱ ያሉ ጥያቄዎች አግባብ ናቸው። በእርግጥ ይሄንን ሳናስብ ወይም ሳናውቅ ቀርተን ሳይሆን ምን እናርገው? ዶጊሶን ምን እናርገው? ካሜራው ላይ ፊቱ ይሰፋ ምን እናርገው? ይሄ እናስገባላችሁ ምን ይችላል? እሱም ዲቴል የሆነውን እንትን ካሜራማኖች በሚገባ ከዚህ በኋላ ያለውን ስራ ይሰራሉ። ይሄ በዘፈን ጋጋታ እኛን ገጻ ያንዶችን ለማስፈራራት የምትሞክሩትን ነገር አቁም። አይሆንም። ዘፈን ያነሳሳው ትውልድ ሌላ ዘፈን መጥቶ ይገልባል። ስለዚህ አይሆንም። ጫት ቤት ሆናችሁ ጫት እየቃማችሁ ስለ ገጻ ያንድ ፖለቲካ ማለት ምንም የሚጠቅመው እኛን የሚጎዳ ነገር፣ እኛ ስራችንን እንቀጥላለን። ገብታችኋል? ምክንያቱም እኛ ደረጃ በደረጃ አሁን ይቅርታ፣ ጫት ቤት ሆናችሁ ገጽ አንድን አትንኩ። እኛ በየሰዓቱ የሚደርሰን መረጃ አለ። እናንተ ምናልባት ዘፈኑ ይዞ የወጣውን ነገር ወይ ጫት ቤት ወሬ ይዞ የመጣውን ነገር ሊሆን ይችላል ገጽ አንድ ላይ የምታመጡት። እኛ ግን በእያንዳንዱ ሰዓት የምንሰማቸው መረጃዎች አሉ። ስለዚህ ለህዝቡ መግለጫ ስንሰጥ ከመረጃዎቹ ተነስተን ነው እንጂ ዝም ብለን ከጫት ቤት መተን አይደለም መረጃ የምንሰጠው። ስለዚህ ቅድም እንዳልኳችሁ ኮሜዲያኑን ምን ማድረግ አለባችሁ? እሱን መቅጨት ባለብን መንገድ እንቀጫችኋለን። ለዛሬ ያለን መግለጫ ይህ ነው። አመሰግናለሁ። ዶሽ በለ ዝም ብለ ታበይ ያበይ እና አስተረገጥክ እኮ በእናትህ። ኡሽ ምን ሆነ ነገርሽ? አረ በስመ አብ አንተ ያልሰማም ደህ እኔ ምን ሰማለሁ? አንተ ስትሮጥ ሮጥኩ እንጂ ዝም ብለ እንደ ካውት ዝም ብለ ትሮጣለህ። በእናትህ ታበይ በኋላ ካንተ በኋላ የተተኮሰን በፈርቸኩ ድጋት ይተኩሳሉ። ግን ባክ ምንድን ነው የምተኩሰው? ይሄ የኛ ጋጽ ጋዜያ እንደው እሱ አዲስ እንትን ያወጣል እንዴ? ምን ያወጣል? አዲስ መረጃ ሰጠ። አዲስ ሰበር ዜና ብሎ ሰበር ዜና አላወጣም። ሰበር ዜና? አዎ። ኧረ እባክህ እንደው ፈረንጁ ሞት። እሺ ምን ያለ በእናትህ? ምን ብል ጥሩ ነው? በዚህ 3 ወር ውስጥ ያለ ስራ አጥ በዚህ የሆኑት ህዝቦች በዚህ 3 ወር ውስጥ ዜሮ እናረጋለን ያለ ድራሽኑ ነው እንዴ? ሰላም ነው? በይ ማክስሽ ያርግ እጂ። ወይ ማክስ ረስቺ ምን ሆነሽ ነው? አንቺ ጣና እኛል ታሳብከን እንደ እናቱ
ጤናሽ አንቺ ካልፈለክሽ ለለላዎቹ አስበ ማክስ አርገ ከስራ ቦታ ነው በእናትህ እየመጣለው ታሊያስኩም እና ስራ ቦታ ላይሽ ነው ማክስ አረክሽው እሺ በእናትህ አጫቅጭቀኝ ደክሞኛል ለስኳር አለ ኦይ አጫቅጭቀኝ አይደለም እሃ ጉዳ እንዳንቺ እንዲህ ያቀልዳችሁ ከሆነ ችግር እንድፈጠር ያረጋችሁላችሁ ታሊያስኩም እሺ የሚሸጣለክ ወይኔ ማን ማክስ ማለኝ ማክስ እንደለ ታቀለሽ አንቺ ለራስሽ ቆይ እኔ ራስሽ እየመጣው በቃሽ አሁን ወይ እና አንድ ነገር ልንገር እንዴ ይሄ ምንድነው እንዴ የተዘናጋችሁ ከሆነ ህብረተሰቡ ይፈጃለው ባንቺ ደሞ አንቺ ለራስ ማታስብ ከሆነ በተሰብሽ አታስብም እንዴ አራስቼ ነው በቃ እሺ እንዴ ማርሳትሽ የለብሽማ እሺ አራሳን በቃ ከዚህ አሁን ኮርላይ ራስን ሰማይ ራስን የፈጀን አለ እንዴ ስለዚህ ሰው ምንሽ ነገር ስሚ እሺ ደሞ ስራ ላይ ነኝ ብለሽ አሁን አንየ ሰበር ባለ ማን እንትና ሞት አይደለም ዶክተር ሰው እኮ አራስቼ እኮ ነው በቃ ስራ ላይ ቢዚ አርጎኝ ራስ ነው እናት አሁን ስኮር ስጠኝ እስኪ እሺ ርቀትሽ ጠብቂ እሺ ያው አጋበ አትናካከ እጭ እንዴ ምን አልሻል? ወይ አንተ ደሞ ምታካብደው ነገር አለ? ማሽ ታካብደት ባይ። ስንት ጥላሉ ፈልጋለህ? ኪሎ ስንት ነው? 45 ብር። እሺ ግማሽ ስጠኝ። ግማሽ? አዎ። አንቺ እንዳንተ ቃል ጥሩ አለ። ለጤናሽ ምን ለልጆችሽ ማታስብ ከሆነ ለራስሽ አታስብ። እኔ ምን? ዘይት አለክ እንዴ? አለ። እሺ እሱንም ትሰጠኛለህ? ዘይት አለ። ታቀለሽ ዋጋው ያምኑን የዛቱ አው ሱማ ቃለው ስንት ነው 100 ብር ነው ምራ እና አርባክሽ አርባክሽ ለእናት አሁን በሰጥሽ ታስጃለሽ እንዴት ነው ማለስደው አራ ዘርበ 140 ብር ነው 140 ብር አዎ አይ ምን ስለሆነ ነው አንተ ቀድሞ 40 ብር የሚጨምረው ዛት ስለሆነ ነው ምን ስለሆነ ነው 140 ብር 140 ብር ነው አንዴ ሌላ ቦታ 100 ብር አንዴ ይሸጣል ያው እኔ እና ባማ 110 ብር ጋዛል አረባክ ያው አንተ በፊት ያስቀመጥከው በእናትሽ አትጨቃጨቅን ሁሉም ጋር ነው እንዴ ሁሉም ጋር የሚሸጥ ስራ ነው እና ከማንም ሱቅ አሁን እዚህ ጎረቤት ሱቅ የሚሸጣ እንደዛ ነው 100 እሱ እንደ 170 ብር ነው የሚሸጣው ያው ማን ይያረ በእናትህ 100 ብር ነው ወይኔ 100 እና እንዳልጨመርኩም እኔ ሀቁ የሚሸጥ ሰው ነው አረ በእናትህ ዝም በላንተ እንደውም በፊት ገዛዋል እንዴ 40 ብር ነው የሚተሰጥብኛል ማነሽ ስምሽ ማን ነበር? እኔ ስሜ ምን ያረግልሃል በእናትህ? እና ምንም ያረግልኝ ምን ግን ናግረሽ ነው? ማን ነው ስምሽ? በጣም ትገርማለህ ግንነት እንዴ ይሄን ያክል ትርፍ እኔ ያውም ደንበኛ ካደለ እንዴ እንዴት እንደ ደንበኛ ብትሆኝስ እዛ ከሆነ ማከፋፈያ ደንበኛ ብሎ አይቀንሱ። አረ በእናትህ እኔ ሌላ ቦታ 100 ብር እየሰጠማ እንደ 40 ብር ሙሉ አልበላም። ሂጂ ሂጂ በእናትህ ሂጂ ወራይና ድሮም ልጋሽ አልመጣሽ ወራይና ሂጂ ቤት 40 ብር እየታስር ብር እራስ እንትን ማለት ስራ ፈር ወአት ጋዛዚ ሙቃተ ነው ተሽነበ ትራሽ ከዚህ ማትምቶ መታር ባብር ምን አይነም ትላለች እነስ ሎንግ ነው መታር ባብር ሻትኩት ለላች አሉ አለ እንደ ደሞ እንደምትገዛች ችጋራ ሰዓት እንትገዛም ነገር ያለች ወአ እንትን አትል መታር ባብር ተወደው እንደ መና ከለላ ሰው ቢሆን 100-200 ብር ትገዛች ችግር ብቻ ማውራት ከዛ ኑራ ተወደደ ብለው እዚህ ማጫው ቶታ ነው ደማስ ማስናት ሲ ለካ በጣም ጋባ እንትል ልትዘባ ነው ሲ ምዛባይ ዘባ ሲ ስራፋ ሰላማ እንደነ ሰላም ነው አለን እንደት ነህ አለን እቃዎች ይኖራሉ እቃ ይኖራል ምፈልገው ይኖራል አራ ሙሉ ነገር ለምን አንድ የልብስ ሁለት አንድ የልብስ ሁለት አሽ አርፍ ካላን እሺ ለለ መኮሮኒ መኮሮኒ ስንት ላርግልህ አንድ ነው አንድ አይደል ነው እንዴ አላገባውም እኮ ብቻ ምን ችግር ባዚህ ግዜ እንዳግባ እንጂ አባ ምን ልጅ ነኝ ልጅ ነህ እሺ ልጅ ስራ ስራ ወሬ እሺ ሁሉ ወሬ ተወዳለ እሺ ምን ልጨምር እሺ ዱቄቷ ምን ነበር ስሙ አብዲን ጫው አዎ አንድ ነው አንድ ነው እሺ አባ ايه تفاجئ انت اه اسا انت عارف تشاو نو اكو عارف نو عارف تشاو نو عارف تفاجئ انت دنيا نه عارف تشاو نو نت نو ملي ني عارف تشاو نو يا افار نه افار نه يا غراچو اش اش لا لا شكتر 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 سنت عارف عند نو اش سنت من عمرك تبل عند نو عند نو اش ها لا من جنب لا سوفت عند سوفت اش عند سوفت سوفت ولا تارجا اش كون ستي اش بزي بكول يالون تنيشو اه اش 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 كده
ደና ልብስ ለብሶ መጣሉ በጣም ነው የሚያሳስብ ሌባ ብለ ማታስባይ ቆም ብሎ ይሄን ስራ የሚሰሩ ናቸውና አንተ አታስብ አረ እግር ሳት ያርገው ለሌላ ግስ ካሉና ማልክት እንዴ ልጆች እኔ ምን ማልክት ነው ምን ብታ ማልክትም ሌላ ወጭ እኮ የሚጠይቁ እነት እና ማልክት ነው አረ ተው ተው እንደውም ቆይ ዝም አለ ተው ተው አይ ችግር የለም ተው እኔ አገኛለሁ አው ሳይቀር እኔ ነው በዛው እና ተው